ሳንቺ እንዴ ነው? አረን ታጠይሉ። እንግዲህ አዲሱ ስራችን ይሆናል። ከተላለ። አረን ተናሙን። አ ቀራጫችን ይሆንና? ኤፊ ኤፊ ፕሮዳክሽን ነው። አረ እንግዲህ ደናሻችን ይሄ ነው። አካሌ ይርዳል አካሌ ሐሳብ ይርዳል ይርዳል አሽ አይ ወይኔ ክሊፕ መቅረጽ አማሪ ያምራል።
ቤኪ ኮጣፋብኝ አሰማምኝ ቡአለኩ ቡም ምን ያለ ከለከ ተደርቱ ማ ልጅ ላይ ነው ስቲውላችሁ ማ ፒስ እኮ ነው አይ አርማሪት ነው እንደው ከዛ መንከታተው እንደ እንትን ሰክተናችሁ ሌላ ጊዜ ሌላ ታሪክስ ጋር በዚ አንተ እና ምን ተጠብቀው ቃል አረ በስመ አብ ካለር ኮምቢኔሽኑ ግን እንዲህ አንድ ላይ ያምራ አረ ሱሪ አገባብ ታል ከሻክኝ ሰው አለ አንቺ ጫማ ግን እንደዚህ የምርስ አንቺ እዛ ለክለብ እናረግ ይሻል ይሆነ በቃ ይብርካ እንደዚህ ደስ ይላል ይመጭ አ ኑታሽ ይመጭ ነው ምን በልኩት ኑታ ምንም Zed Mr. Danash Bazi ትክክል አይደል አልመጣው Yeah.
You know Backstreet Boys? Life is longer. Sugar. Moi suis dead. Esti ya antenne j'ai d'abord besoin de poster. Kayir. D'abord elle. Move. Je vous sais. Attends une minute. D'abord elle prend le chat. Dino vas-y vas-y inda. Asi. Si. Kanani. Kanani. Yeah. Ani na ti kamero. Hey Bina. Nanti yo free. Na boshu ya su. Do with us. That's the do with I got. በት እዚ ነበር አሪፍ እንደምን ተስፋ እናደርጋለን ዳይሬክተር ኤፊሻ ኤፊያችን ነበር ካራጫችን ይሄ ላይት ማናችን ነበር ዳንሰኞቻችን አባቴ ባጼ እኛ እኮ ጋቢና ነው ታየ ያምን ጋቢና አባቴ አሪፍ ነበር ዘፋኛችን ሳንች ወራብ ወራብ ካሽ የሚያደርሰል ልጅ ይውላችሁ ወሰድ ዳይሬክተሩ ቀርቶ ግዲ አሪፍ ነበር ኤላማን አብሮይ ነው የሚደውላችሁ እነዛ ሸመጠጡን እዛው ስቶ ነው ይዋቸው በቃ ለማንኛውም
እኔ መስል ነበር የሳንቺ ካራጃ አርጎ ስታው ሰው መሰለ በጣም እናመሰግናለን አብራችሁ ስለነበራችሁ don't forget to subscribe please like share ትላለ እንደማንኛውም መልካም ቆይታ እንዳታረጉት